ፍቅር ያኔ ተለይተሽኝ ነበር ስትሄጂ አላስኩሽም ከእግርሽ ላይ ወድቄ አላስቀረሁሽም በህይወት መንገድ ላይ ህይወት ስትጀምሪ ትላንትን ረስተሽ ዛሬሽን ስትኖሪ ምን ነው ረሳሽኝ ህይወቴ ላይ ሆነሽ ከህይወትሽ ጣልሽኝ ብያል ጠየቅኩሽም ለምንስ ተካሽኝ እንደ ዘበት ተውሽኝ ብዬም አልወቅስሽም ብቻ ግን መሄድሽ ቢጎዳኝ መምጣቴን አቁሜ በመሄድሽ ኖርኩኝ አንቺን ካጣ ወዲያ አንቺን ካጣ ወዲያ እኔን ረስቼ በቃ አንቺን ሆንኩኝ። ከወደዳችሁት ላይክ እና ሼር ያድርጉ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። እናመሰግናለን።